ሌላ ወደ ፕሬሸር ጌጅ ነው የፊላችንን ፕሬሸር ምን ሜጀር እናደርግበት ጌጅ ትገባለች አንደኛው ደግሞ ቀጥታ ወደ ሲስተማችን ይገባል እሱን ሰማያዊ ግን እዚህ ጋር ነገርከኝ ነገር አለ ስቲም እሺ የስቲም ፓይፕ አለ እዚህ ጋር ያያየው ነው እዚህ ጋር የሆነ የታሰረ ነገር አለ የታሰረ ይመስል ነገር አለ ምንድነው ይሄ ሁለት ዩዎች ነው ያሉት የመጀመሪያው ፊላችን የሚሄድበት ቲዩብ አለ ሁለተኛው ደግሞ ስቲም ላይን ነው ስቲም ላይን ማለት ምንድነው So when you are on board the ship, so there is a boiler. So what boiler means that boiler will provide us a steam. ስለዚ ውሃ እናስቀባለን ቦይል እናረጋግና ከቦይለር ስቲም ጀነሬት እናረጋጋለን ያ ስቲም በቲቦች አማካኝነት በቲቦ በዚህ ቲቦ ውስጥ ይገባና ከፊው ላይ ነው አብሮ ይከሰረ ማለት ነው ምንድነው ተቀመው ኦኬ መርከብ ላይ የምንጠቀመው ቀደም እንዳልኳችሁ ሄቪ ፊውል ኦይል ነው ወይ ደግሞ ሎ ግሬድ የሆነ ፊውል ኦይል ነው ቺፕ ስለሆነ ግን ያ ምንድነው ያ ድሮባኩ በጣም ቪስከስ ነው ስለዚህ ያንን ቪስከስ የሆነውን ፊውል ኢንጂናችን ውስጥ አስቀብተን ኢንጀክት ብናደርገው አይሆንም ቪስኮሲቲ በጣም ከፍተኛ ነው ስለዚህ ያንን ቪስኮሲቲ ለመቀነስ ምንድነው ማድረግ ያለብን ማሞቅ አለብን ምክንያቱም ሂት ሲጨምር ሂትና ቪስኮሲቲ ኢንዳይሬክትሊ ፕሮፖርሽናል ናቸው ኦኬ ሶ ስለዚህ በስቲም አማካኝነት በስቲማማካኝነት እናመቀዋለን ፊሉ አይነካኩም ከላይ ዩቲዩብ ስናቸው ግን አምረን እናሰራቸዋለን ኮንታክት የሚያርጉበት ጊዜ ስቲሙ ሉወይሉ ወይንም ሎጎይሉ ሉወይሉ እናረጋለን ዲስኮስቱን ይቀነሳል ከዛ በኋላ ወደ ኖርማል ኦፕሬሽን እንጠቀምበታለን ማለት ነው ኦኬ አሁን ሁለቱን ላይኖች እናያቸው እሺ ቀጭኗን ላይና አውትሌቱ ወሳኝ ነው እሺ ስለዚህ አውትሌቱ በዚህ አንዱ ወደ ፕሬሸር ጌጅ ገባ አንደኛው ደግሞ ወደ ሲስተማችን ይገባል እሱ ወደ ላይ ወጣ እናያለን እሺ እናያለን ወደ ኢንጂናችን እየመጣን ነው ወደ ፕሬሸር ጌጅ እና ወደ ፊውል ፓምፕ የሚገባውን ላይን እናያለን ይሄኛው ነው አንደኛው ላይን ወደ ፊውል ፓምፕ የሚገባው ፕሬሸር ጌጅ የሚገባው ይሄ ነው አረ ትሬን ነገር ፊልተር የወጣው ፊውል አንደኛው ወደ ፕሬሸር ጌጅ ይገባል እንላለን አንደኛው ደግሞ ከታች በኩል ወጥቶ ከኛው ሲስተማችን ውስጥ ለመግባት ሬዲ ሆኗል ማለት ነው እሺ ፕሬሸር ጌጁን አንዴ ላሳያችሁ ሆነ እንደምታዩት ወደ ኢች ሲሊንደር ነው እሺ ከዛ ቴምፕሬቸር አይናችን ፊውላችን አሁን ኢንጂን ውስጥ ለመግባት ሬዲ ሆነ ማለት ነው ሶ እዚህ ጋር ቴርሞሜትር አለች የፊውላችንን ቴምፕሬቸር ሜጀር እናደርግባት ቴርሞሜትር ነው ኦኬ ከዛ ቀጥታ የገባው ፊውላችን ወደ ኢንጂናችን ይገባል ሶችን ላይን ተከትለን ነው የምንሄደው ፊውሉ በዚህ ይመጣ ኦኬ መጣ ሶ እዚህ ጋር ገባ እዚህ ጋር ገባ እና በዚህ ጋር በዚህ ጋር የገባው ፊውል ይኸው በውስጥ ያለው ማለት በውስጥ ያለው እዚህ ጋር እንደምናየው ዲዝል ኢንጂን ምን አለው ፊውል ኢንጀክሽን ፓምፕ አለው ስለዚህ እንዴ ነው ኦፕሬት የሚያደርገው ወደ ፊውል ኢንጀክተር ነው የሚሰጠው አዎ ፊውሉ ወደ ፊውል ኢንጀክተር ፓምፕ ይገባል ፊውል ኢንጀክተር ፓምፕ ደግሞ ፓምፕ ነው ለኢንጀክተሩ ፕሬሸራይዝድ የሆነ ኦይል ይሰጠዋል ያከረ ደሞ ሲሊንደር ሄድ ላይ ነው የሚገኘው አይደል? ሄድ ላይ ነው የሚገኘው እዚህኛው ላይ ማለት ነው። ኦኬ ኦኬ ፊውል ኢንጀክተር ፓምፕ የመጣው ፕሬሸራይዝ የሆነ ፊውል ስፕሪንጓን ኤክሲድ የሚያደርግበት ጊዜ ስፕሪንጓ ትከፈታለች ከዛ ፊውል ኢንጀክት ይደረጋል ማለት ነው። ኦኬ አክቹሊ ካምሻፍት ነው ከታች ሮቴት የሚያደርገው አዎ እሱ የሚያደርገው እሱ ሌላ ጊዜ እንመለከታለን። ስለዚህ ቀጣ ከዲፕሌክስ ፊልተር የመጣው ፊውል ወደ ስድስቱም ሲሊንደሮች ፊውል ኢንጀክተር ፓምፕ ሲያሳየ የሚገባበት ያው በዚህ አይገባል አንደኛው ሲሊንደር በዚህ ይገባል ሁለተኛው አንድ አይነት ላይ ነው ያለው ወደዚህ ይገባል ያለ ወደ ስድስቱ ነው ይገባል እሺ አንደኛው ላይ ምንድነው እሱ ይገባል ከገባ በኋላ የገባው ደግሞ በቅድም እንዳልኳችሁ በፊውል ኢንጀክተር ፓምፕ ተደረገ ወደ ኖዝሉ የሚሄድበት ወይ ደግሞ እነዚህ ናቸው ቀጣጥ ነው እነሱ ወደ ስድስቱ ይገባሉ ወደ ኖዝሉ ወይ ወደ ኢንጀክተሩ ፊውል ኢንጀክተሩ ይገባሉ ማለት ነው ከዛ በኋላ ስፒዱ አዎ ፊውል ኢንጀክት ከተደረገ በኋላ የሚመለሰው ፊውል አለ ሪተርን የሆነ ፊውል አለ ያ ሪተርን የሆነ ፊውል ከሁሉም ቦታዎች ከሁሉም ፓምፖች ወይ ደግሞ ፊውል ኢንጀክተር ፓምፖች ሪተርን የሆነ ወይ ደግሞ ከኢንጀክተር የተረፈው ፊውል ተመልሶ እዚህኛው ቲዩብ ውስጥ ይገባል ሌላ ቲዩብ ውስጥ ይገባል እስከ ስድስቱ ውስጥ በዚህ ጋርም ይገባል ሪተርን ማኒፎልድ ነው ይሄ አዎ ከዛ ይሄ ፕሬሸራይዝድ የሆነ ነው ፕሬሸራይዝድ የሆነ ፊውል ነው ከኢንጀክተሩ ኢንጀክተር ደግሞ የተረፈው ሪተርን የሚያደርገው ፊውል የሚጠራቀምበት ቲዩብ ነው ኦኬ ከዚህ ጀምሮ ይመጣል ላይ ነው ይሄ ነው ይሄ ራሱ ጀነሬተር ምንም ተራይ ነው ኢቭን ይሄ ሁሉ እንደዛ ነው
ከዛ ይሄ ሪተርን ወይ ደሞ ሪተርን ከኢንጀክተር ሪተርን አረጋው ፊውል የገባበት ቲዩብ ቀጣ ከመን ጋር ይገናኝ ምን ትባላለች ፕሬሸር ሪዲዩሲንግ ቫልቭ ወይ ደሞ ፕሬሸር ኢን ፍሎ ኮንትሮል ቫልቭ ትባላለች ምንድነው ተቋም እዚህ ጋር ፕሬሸራይዝድ ምክንያቱም ከፊውል ፓምፑ የሚመጣው የሚመለሰው እስኪ ላሳያቸዋል ኦኬ እስኪ ያሳይ እቺኛው ነች ስለዚህ ትራንስፈር ለማድረግ ነው ፊውሉ ፕሬሸራይዝድ ነው እዚህ ጋር ስለዚህ ሪተርን ላይን ውስጥ ያለውን ፕሬሸር ምን ቆጣጣርባቀ ኦኬ ሜንቴን ለማድረግ ማለት ነው ከፈለግን መቀነስ ከፈለግን መጨመር እንችላለን ስለዚህ እቺኛው ከከፈትናት ከዚህ ጋር ያለው ፊውል ወዴት ሄዳል ይመለስና በዚህ ላይን አርጎ ወዴት ወደ ማኒፎልድ ይመለሳል ማለት ነው ስለዚህ ያለ ያየ ነው ሲሊንደር ማኒፎልድ ማለት ነው ስለዚህ ምንድነው ስለዚህ ከከፈትኳት በደንብ ሞር ፊውል ወደ ማኒፎልድ ይገባል ከገባ እዚህ ጋር ያለው ፕሬሸር ይቀንሳል ማለት ነው ኦኬ ስለዚህ ይሄ ቫልቭ ደግሞ ካልከፈትኳት ደግሞ ፕሬሸር እየጨመረ ይሄዳል እዚህ ጋር እስኪ ማኒፎልዷን እናያት ሄደን ስለዚህ ቪውልንም ተቀበል እስኪ ያሳያቸው በእጅ ኦኬ ሷናት እሺ ቀደም ያወራነው የፊውል ማኒፎልድ ውስጥ ኦኬ ያባለሽ ማለት አንዳንዴ ሶ ይሄ ነገር ሳይክል ያረጋል እንደዚህ ማለት ሳይክል ያረጋል ማለት ተመልሶ ክሎዝ ሲስተም ነው ሶ ክሎዝ ሲስተም ማለት አይ ነው ሶ ፊውል ሲስተም አጠቃላይ ይሄን ይመስላል ዩኤል በጣም ነው እናመሰግነው በእውነቱ ግሬሎም በሌላ ሲስተም ደማ ብረን እንገናኛለን እሺ ቴንክ ዩ በጣም